لوقاس مراف 17 قطر 20 اسك 21 فريساويانم يغزابير منغست مچي تمطالچ بلو بيطيقوت ملسو يغزابير منغست بمتطابق اتمطام دغموم انهات بزيح ويم انهات بزيا ايلواتم انه يغزابير منغست بمكاكلاچوناتنا علاچو دغميان بوالو لوقاس مراف 17 قطر 20 اسك 21 فريساويانم يغزابير منغست مچي تمطالچ بلو بيطيقوت ملسو የእግዚአብሔር መንግስት በመጠባበቅ አትመጣም ደግሞም እነሆት በዚህ እነሆት በዚያ አይሏትም እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ፈሪሳውያን የሙሴን ህግ በጥብቅ የሚከታተሉ የአይሁድ የእምነት ቤት መሪዎች ናቸው ሁላችን እንደምናውቅ ብዙ ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀውታል አንዳንዴ በክፋት ሊያጠምዱት ነገር ፍለጋ ጥያቄ ይዘው ይመጡና ይጠይቃሉ ወጥመድ አድርገውት ማለት ነው እዚህ ጋር ግን አንድ ሊያውቁት የሚፈልጉት ነገር ከልባቸው ጠየቁት ይሄ ጥያቄ ደግሞ አይሁድ የተባለ በሙሉ ሊያውቀው የሚፈልገው የሚመኘው ነው ምክንያቱም በቀደመው አባቶቻቸው ሲነገር የሰሙት ትንቢት ቃል ስላለ እግዚአብሔር በላካቸው ነቢያቶች ሲነገር የሰሙት ድምጽ ስላለ የሚጠባበቁት ነገር ስለሆነ ያንን አይሁዳዊ የሆነ ሰው ሁሉ የሚጠይቀውን ጥያቄ በልቡ ተሸክሞ የሚዞረውን ነገር ነው እዚህ ስፍራ ላይ የጠየቁት ምን ብለው ነው የጠየቁት የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት ምክንያቱም አንድ ቀን እግዚአብሔር መንግስቱን በመድር ላይ ጂኦግራፊካሊ በመድር ላይ መንግስት እንደሚያቋቁምና ያ እሱ የሚመሰረተው መንግስት አይሁዳዊ የተባለው ሁሉ ከጨቋኞቻቸው ከገዢዎቻቸው እጅ እንደሚያተርፋቸው እፎይታ እንደሚሰጣቸው ነፃ እንደሚያወጣቸው የሚጠባበቁት በመድር ላይ ያለ እግዚአብሔር አገዛዝ ይመጣል ብለው ጋድ ይሆናል ብለው ስለሚጠባበቁ ነው እንዲህ አይነቱን የእግዚአብሔር መንግስት በመጽሐፍ ቅዱሳችን አይሁዳውያን የመሲሁ መንግስት ብለው ይጠሩታል እንደው በጣም ለማሳጠር ሉቃስ ምዕራፍ 19 ላይ ሄዳችሁ ብትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጨረሻ ጊዜ ወደ ኢየሩሳሌም ከተማ መንገዱን በሚያቀናበት ጊዜ እንደምታስተውሉት እሱ ከፊት ለፊቱ ምን እንደሚጠብቀውና ምን እንደሚከናወን ያውቅ ስለነበረ በፍጥነት ነበር ወደ ኢየሩሳሌም እየተራመደ የሚሄደው ሉቃስ ምዕራፍ 19 ቁጥር 11 ላይ እነሱም ይሄን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግስት ፈጥኖ ሊገለጥ እንዳለው ስለመሰላቸው ብሎ ይናገራል ሉቃስ ሲጽፍ በቃ ወደ ኢየሩሳሌም ጌታ እንዴት ባለ ስሜት እየሄደ እንዳለ የሚናገረው ነገር ሁሉ አይተው ዋው ጊዜው ደረሰ አሁን የእግዚአብሔር መንግስት ሊገለጥ ነው ብለው በጣም እንደሚገለጥ መስሏቸው ስለነበረ ጌታ በመሳሌ ነገሩን ያቃናላቸው ያስረዳቸው ጀመር እዚያው ምዕራፍ ሉቃስ ምዕራፍ 19 ላይ ደግሞ ወደ ኢየሩሳሌም ሊሄዱ ሲቀርቡ ያው ከፊት ቀደም ብሎ አህያው ርንጭላ አምጡ ብሏቸዋል ያህያው ርንጭላ መጣለት ከዛ በኋላ ደቀ መዛሙርቱ ሊቀመጥ አደረጉ ልጆች ከበቡ የዘንባባ ነገር ቅጠል እያነጠፉ መዝሙር ተጀመረ በጣም በትልቅ ጩኸት በጌታ ስም የሚመጣ ንጉስ የተባረከ ነው እያሉ በሰማይ ሰላም በአርያምም ክብር ይሁን እያሉ እየጮሁ ጌታ ኢየሱስ ክርስቶስ ወደ ከተማው መጣ ወደ ኢየሩሳሌም በሚገባበት ጊዜ ሰዎች የሚሆነውን የሚያዩ ሰዎች ምን ብለው ነው ያሉት ሉቃስ እንደዘገበልን ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ጮኸ ብሎ ይናገራል እንደውም ተናወጠ ብሎ ይናገራል ከተማው በሙሉ ቀውጥ ሆነ ምክንያቱም በጣም ብዙ ልጆችና ህዝቡ ሆሳዕና በጌታ ስም የሚመጣ ንጉስ የተባረከ ነው ያሉ እየጮሁ ንጉስ ወደ ከተማ እንደሚገባ ትልቅ ፓሬድ አድርገው እየጮሁ ነው የሚያስገቡት መንግስት እንደሚመጣ የእግዚአብሔር መንግስት እንደሚገለጥ አንድ ነገር እንደሚፈጠር እርግጠኞች ሆነው ዛሬ ነው ቀኑ ብለው የእግዚአብሔር ስም የተባረከ ይሁን በጌታ ስም የሚመጣ ንጉስ የተባረከ ነው ያሉ ንጉስ እንደሚገባ አስገቡት ፈሪሳውያኖቹ በጣም ተቆጡ መጥተው ዝም በሉ በላቸው አሉት ዝም በሉ በላቸው ብለው ሲሉት ጌታ ይገርም መስለ ይመለሰላቸው መምሮ ደቀመዛሙርትን ገስጻቸው አሉት እሱም መልሶ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ ለምን ነው እንደዚህ የሚላቸው ንጉስ እየገባ እንደሆነ ያቃል እነሱ ባህያ ስለተቀመጠ ንጉስ እየመጣ መሆኑን አላወቁ
نسمي تبقو تاينت منغستنا نغوس بزي ملك عمتا السو جن بمني اكو بغزابير پروغرام بغزابير الاكو نغوس سلوهونا نغوس ودا كتما يجبان دونا سلم ياوك لمن زميلان نسم قوات زم بيلو دنگاو چمي چهوبت قنو عراجو نا ند نغوس كتما يتوا قبطو يروساريم سيات عرا وقشو منغست يالو نغوس اندقبا سلالا وقش عزن اللات عرقس نسو بميلس منغد عدلن باونات جن بغزابير قطرونا منغد يمتا منغست يمتا غجينا نغوس ولا كتموا قبطو سالة عالم ووقوا لكتموا يتوا عرقس اللات ولينا النسو يفلغوز يغزابير منغست ما أكلون إسرائيل لا يدرّك بوليتيكا وينا بيهير يالو منغست انديادر ياند بيهير ياند وغن منغست انديهون نميت تبابك قالو يهي بطان پوپولار يهون عمالكا كتنو بقى اكزابير منغست كاراتش بزانجزي اندي حينت كإسرائيل وغن يهون لإسرائيل وغن يهون يهون ملكا مدر يهازة مدر لا يعرف منغست نميت تبابكو يهي تلك عمالكا كتنو جيتا غن بتك عراليو يهون نغريزوني متاو እሱ የሚለው የእግዚአብሔር መንግስት ግን የእግዚአብሔር መንግስት በመካከላችሁ ናት የእግዚአብሔር መንግስት መጣለች ተብሎ አትጠበቅም እነሆ በዚያ እነሆ በዚያ አትባል የእግዚአብሔር መንግስት ኦልሬዲ በመካከላችሁ ናት ንጉስ ገብቷል አላችሁ ይሄ በጣም ኃይለኛ ክርክር ያለበትና ያንዳንዱ አማኝ ማያዝ አጥብቆ ማያዝ የሚገባው ነገር ነው ዮሐንስ መጥምቁ እንኳን ትዝ ይላችኋል ወህኒ ቤት ውስጥ ገብቶ ታስሮ ይያለ ይጠብቅ ነበር ከዛሬ ነገ መንግስቱ ተገልጦ እስረኞች ነፃ ወጡ ተፈቱ ከሚባሉት መካከለ ዮሐንስም ተፈቶ በጋድ በነፃነት ሊወጣ ሊገባ ይጠባበቅ ነበር አንድ ወር ሁለት ወር ይየገፋ ምንም መንግስት ጠብ የሚል ነገር ቢያጣ ዮሐንስ ላከ ሂዱና ጠይቁት የምትመጣው አንተ ነህን ወይስ ሌላ እንጠብቅ በሉት አላችሁ ጌታ ምን ድሉ መልሰላችሁ ለመጡት መልእክተኞች ኢየሱስም መልሶ እንዲህ አላቸው ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት እውሮች ያያሉ አንካሶች ይሄዳሉ ለምጻሞች ይነጻሉ ደንቆሮች ይሰማሉ ሙታን ይነሳሉ ለድሆች ወንጌል ይሰበካል በሉት አላቸው የሚመጣው መጥቷል በሉት አላቸው በሌላ ነገር እሱ መንግስቱ መጥቷል በሉት በመካከል ገብቷል በሉት ለካ ጌታ የሚለው መንግስት በስውር ገብቶ በሰዎች ልብ ውስጥ የሰዎችን ህይወት ቀይሮ የሰው በሰዎች ልብ ውስጥ የእግዚአብሔርን አገዛዝ የሚያስቀምጥ መንግስት ነው የመጣው በኃይል በሰዎች ልብ ውስጥ የእግዚአብሔርን ሥራ የሚፈጽም መንግስት ነው የመጣው ንጉሱም ይሄን ለማምጣት ነው የእግዚአብሔር መንግስት ቀርባለች ይያለ እየሰበከ የመጣው ነው ማርቆስ ምዕራፍ 1 ቁጥር 14 እና 15 ላይ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ የእግዚአብሔር መንግስት ቀርባለች ንስሐ ግቡ በወንጌል እመኑ ይያለ የእግዚአብሔር መንግስት ቀርባለች አትሃንድ ነች በደጅ ነች ይያለ እየሰበከ ነው የመጣው እንሽ ወደ ፊስቴሮ ማቴዎስ ወንጌል 12 አገልግሎቱን ከገፋው በኋላ ግን ጌታ እንሽ ይጨምርበታል ምንድነው የሚለው በአጋንንት መንፈስ አጋንንትን ያወጣል ሲሉት ኖ ባጋንንት መንፈስማ አጋንንት ካወጣው ያጋንንት መንግስት አይቆምም ያጋንንት መንግስት የማወጣው በእግዚአብሔር መንፈስ ከሆነ እንግዲህ የእግዚአብሔር መንግስት ወደናንተ ደርሳለች የእግዚአብሔር ኪንግደም ሐስካም መጥቷል ብሎ ነው የሚላቸው እጥልቀው በጣም ትርት አርገን ማያዝ የሚገባን ነገር ነው ከጌታ ጋር ባለን መንገድና ኖሮ የእግዚአብሔር መንግስት በመካከላችሁ ናት አላችሁ ጌታ የራሱ ለከመዛሙር 3 አመት ተኩል አብሮት የበሉ የጠጡ የተኙ የተነሱ በደንብ ሲያስተምር የሰሙት ሁሉ ነገር ጥለው የተከተሉት የገዛ እሱ ለከመዛሙርቱ እንኳን ሊሄድ መሆኑ ሲያውቁ አንድ ነገር ነው አሁን ከዚህ በኋላ እንጃለቱ የሚሉበት ነገር ጋር በደረሱ ጊዜ የመጨረሻ ጥያቄ ጌታ ሆይ በእነዚህ ወራት ለእስራኤል መንግስት ትመልሳለህ በጣም ትልቅ ጥያቄ ነው እነሱ የሚፈልጉት በገሃዱ ዓለም ጂኦግራፊካሊ ስፍራ ያለው ወገን ያለው አንድ መንግስት ነበር ይፈልጉት በጣም ትልቅ ጥያቄ ነው ከሳሾቹ እንኳን ኩል ይሰቅሉት እኮ ሲከሱት ንጉስ ነኝ ብሎ አሉ ነው ይከሰሱት ንጉሱም ተቀብሎ ንጉስ ነኝ እንዴ አለው ጌታ ምን አለ መንግስቴ ከዚህ ቢሆን ብሎ አለ እናንተ እንደምትሉት አይነት ስጋና ደም የለበሰ በምድር ላይ ያለ ቢሮ ያለው ቀበሌ ያለው አይነት ነገር ቢሆን ብሎ ነው የመለሰለት
ወገኖች ሆይ ትልቅ ጥያቄ ነው። ከዛ ጌታ ምን አላቸው? ለእስራኤል መንግስት እሱ አብ በገዛ ፈቃዱና ምክሩ በገዛ ጊዜው የሚሰራው ነገር እሱ ለእናንተ አልተሰጣችሁ። ይልቅ ይላቸዋል፣ እሱስ ይዞ ስለመጣው መንግስት በደንብ እንዲረዱለት ፈልጎ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ። ለካ የገባው መንግስት ይሄ ንጉስ ይዞት የመጣው ትልቅ መንግስት እሱ መንፈሱን በእነሱ ላይ ባሳረፈ ጊዜ እንዴት ያለ የመንግስት ህይወት የመንግስት ኑሮ እንደሚኖሩ እሱ ያውቃል፣ እነሱ አልተረዱም። ጌታ ግን እንደዛ ብሎ መለሰላቸውና ወደ ላይ ሄደ። እያዩት ደመና ከዓይናቸው ሰውራ ተቀበለችው። አሁን ፈተናው እሱ ነው። መንግስቱንም ይዞ ነው ሄደው ወይስ የተባለው መንግስት አለ? ፈተናው እዚህ ጋር ነው። እሱ እያለ ስለ መንግስት ቢያወራ ለማመን ትንሽ ይቻላል። ግን አሁን እሱም እስከናካቴው ሄደ እና መንግስቱን ምን ያርጉት? ግን ጌታ አጥብቆ የተነገራቸው ነገር የእግዚአብሔር መንግስት በመካከላችሁ ናት አላቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አያችሁ፣ የመንፈስ ቅዱስ መውረድና የመንፈስ ቅዱስ ስራ መገለጡ የእግዚአብሔር መንግስት አሁን የምትባለዋ እሷ ነች። እንደውም ማርቆስ ምዕራፍ 9 ላይ ጌታ ከዚህ መካከል የእግዚአብሔር መንግስት በኃይል እስክትገለጥ ድረስ ሞትን የማይቀምሰዋሉ ብሎ ሲናገር አላስተዋሉም። ለካ እሱ የሚላቸው ያለው መንፈስ ቅዱስ በወረደ ጊዜ የእግዚአብሔር መንግስት በኃይል ስትገለጥ የሚሰራው ትልቅ ስራ አለ፣ እሱን እስኪያዩ ድረስ ነው የሚላቸው። እንደ አማኞች ይሄ በጣም ግልጽ ሊሆንልን ይገባል። የእግዚአብሔር መንግስት ትመጣለች ብለን በአካል የምንጠብቃት በመጨረሻው ዘመን የሚሆን የእግዚአብሔር መንግስት አለ። ጌታ ቶሎ ይመጣል። ማራናታ ብላችሁ ምን ትላላችሁ? አሜን ጌታ ኢየሱስ ና ትላላችሁ። ይዞት የሚመጣው በገሃዱ ዓለም የሚታይ መንግስት እንዳለ እናውቃለን። ቅዱሳን ሁሉ የሚካፈሉት ብፅዕና የሞላበት በአካል እንደሚመጣ እናውቃለን። እሱ አለ፣ የወደፊቱ ነው። ግን መጽሐፍ ቅዱስ አጥብቀን እንድንይዝለት የሚፈልገው ደግሞ አሁን ንጉስ በመወለዱ በቤተልሔም ንጉስ ስራውን በመስራቱ ወንጌል በመሰበኩ እሱ በከበረና በነገሰ ጊዜ በአባቱ ቀኝ ሲቀመጥ መንፈስ ቅዱስ በመውረዱ የተገለጠ የእግዚአብሔር መንግስት አለ፣ የተገለጠ የእግዚአብሔር ኃይል አለ። በሰው ልብ ውስጥ የሚሰራ በሰው ልብ ውስጥ የሚታይ የሰዎችን ልብ እየማረከ እያሸነፈ እነዚህ ሁሉ ዓመታት ድል እየነሳ በፍቅር ከወገን ከቋንቋ ከዘር ከቀለም ሁሉ ለራሱ መንግስት እየሰበሰበ ያለበት የእግዚአብሔር መንግስት አለ። ያንን መንግስት እንድናውቅለት እግዚአብሔር ይፈልጋል። እንግዲህ ምጡ ምንድን ነው? በዚህኛው በአሁኑ የእግዚአብሔር መንግስት ባለንበት በምናየው በገባንበት በእምነት በመንፈስ ቅዱስ በምንለማመደው የእግዚአብሔር መንግስት ህይወትና በሚገለጠው በዚያ በምትመጣው በእግዚአብሔር መንግስት መካከል እንዴት ነው እነዚህ ነገሮች አቻችለን የምንይዘው ነው። እና በሆነ መንገድ እግዚአብሔር አይኖችን ይክፈትልኝ። በእውነት ሞቅ ሲለኝ የት ነህ ሲሉኝ በጌታ መንግስት ላይ ነኝ ብዬ ደግሞ ፈተና ሲገጥመኝ ደግሞ የት ነህ ሲሉኝ ጋርላንድ ሮድ ላይ ማለት አልችልም። ምክንያቱም የእግዚአብሔር ቃል የሚለው በእግዚአብሔር መንግስት ውስጥ ነህ ነው የሚለኝና ይሄ በደንብ ሊገባኝ ይገባል። ግልጽ ነው። የእግዚአብሔር መንግስት በመካከላችሁ ናት። እንደዚህ ከሆነ እንዴት ልንይዘው እንደሚገባ የሚመክር አንድ ክፍል አግኝቻለሁ። እሱን ነው ጌታ በልብ ያስቀመጠውና በእናንተ ዘንድ ማስቀመጥ የምፈልገው። ሉቃስ 12 ቁጥር 22 እስከ 34 ድረስ ባነበው ደስ ይለኛል። ሉቃስ 12 ላይ እንደዚህ ይላል፣ ከ22 ጀምሮ ላንብበው። ሉቃስ 12 ለደቀ መዛሙርቱም አሁን እንዲህ አለ ይላል። አሁን የሚያወራው ለደቀ መዛሙርቱ ነው ስፔሲፊክሊ። እስከዚህ ቁጥር ድረስ ግን ለህዝቡ ነው የሚናገረው። እንደውም ለህዝቡ እንዲናገር ምክንያት የሆነው አንድ ሰው መጥቶ መምህር ሆይ ከወንድሜ ጋር ንብረት እንድካፈል ባክህ ብሎ በመካከላቸው እንዲገባ ሲጠይቀው እኔ በተልእኮ የመጣሁ ነኝ፣ የእናንተ ንብረት አካፋይ ዳኛ ማን አደረገኝ? እንደውም የሰው ህይወቱ በገንዘቡ በሀብቱ ብዛት አይደለምና ከመጎምጀት ተጠበቁ ብሎ ያን አስተምሮ ግልጽ ለማድረግ ደግሞ የሞኙን ባለጠጋ ምሳሌ ተናግሮ እንደዚህ መሆን የለበትም የሰው ህይወት ብሎ ስለዚህ ዓለም ሀብትና ንብረት ነገር ከተናገረ በኋላ
زور رولو لدك مزامورتو آهون من ناربو إلا چوال لدك مزامورتو من ديالة سلزي إلا چوالو لنفس عجوبة متبالو تهم لسونات عجوبة مترسو تعطي جانقو نفس كمبل سونات مكارسي بلتالنا قراو جن تمركتو عايزهم عايج بومم اقابيتم وهم قوتر عيلا چوم اقزابيرم يمقبات چوال النانتس كوفو جنديت تبلتالا چو كان أنت تشعر قبق مطلع عندك عندما تشعر ميشن مانو انجدي تنشون ندسون قوام ما تشنو قوناتشو سلامن بليلات تشنك علاجو أبابو چندتن ديار بو تملكتو عيدك موم عيفات لوم نگر قد لاشو عالو سلامون السنقوا بكبرو هلو كان نزين دان ديتو عالب بسم اغزيابير جن زاري عالون نگم ودتوني ميتانون بميداي هونون سار اندي ميارسو قونا انانتا من تقول دراشو ننتم ما يلقون انديت ننتم يمتبلوسن يمتتوسن اتفلقو اتاولاولو يهنسولو بالم يالو احزاب يفلقو تالنا يننت ابات يهن دم ياسفلغاچو ياوقال دارو جن منغستو فلقو يمولو يچمرلاچوال انت تاناش منغا منغست لي ساتاچو ياباتاچو بغو فقادون اتفرو ያላችሁን ሽጡ ምጽዋትን ስጡ ሌባ በማይቀርብበት ብል በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆች ለራሳችሁ አድርጉ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል ሶስ ነገር ነው የሚያግራችሁ ለደቀ መዛሙርት ነው ይሄን ያውስካውን ያነበብ ነው ለነሱ ለእናንተ ግን እናንተ አትጨነቁ አትጨነቁ መጨነቅ አለማመን ማመን ስለሆነ እሱን አለማመን ስለሆነ አትጨነቁ ተጨንቃችሁ ትንሽ ነገር እንኳን አትለውጡት ትንሽ ነገር አትቀይሩት አትጨነቁ አባታችሁ የሚያስፈልጋችሁ ያውቃል ምድሩ በሙሉ የሚፈልገው ነው አውቆ ክረምትና በጋ የሚያፈራርቅ ለዘሪ ፍሬውን የሚሰጥ ሁሉን አደራሎ በክፉዎችም በደጎችም ላይ መጋቢ ሆኖ ያለ አባታችሁ ለእናንተማ ይመስልላችሁ ያውቃል ወፎቹን ቁራዎቹን ቁራዎቹን ተመርከታቸው እነሱ ጎተራ ይላቸው መንዴት ይበላሉ ይጣጣሉ ይመገባሉ ይኖራሉ የምድር አበባውን እንዴት እንደሚያርሱ እንዴት አርጎ ከለርፉል እንደሚያርገው ለእሳት የሆነውን ይሄን ምድራዊ ነገር እግዚአብሔር እንዲህ ከተጠነቀቀለት ለእናንተማ እንዴት አትጨነቁ ይላቸው ይሄንን በመፈለግ ልባችሁ አይዋልል አትፈልጉት ይሄንን ይልቁስ ብሎ የሚፈልጉት ነገር ይነግራችኋል ይልቁስ የእግዚአብሔርን መንግስት ፈልጉ ጮክ ብላችሁ ድገሙ እስቲ የእግዚአብሔርን መንግስት ፈልጉ የሲኒዮር መንግስት የእግዚአብሔርን መንግስት እንደው ማቴዎስ ምዕራፍ 6 ላይ ዳሩ ግን መንግስቱን ፈልጉ ይሄም ይጨመርላችኋል ማቴዎስ 6 ላይ ነገር ግን አስቀድማችሁ ፕራዮሪቲ ነምበር 1 አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይሄም ሁሉ ይጨመርላችኋል ነው ማቴዎስ እንደጻፈው የእግዚአብሔርን መንግስት ፈልጉ ያማ በመጨረሻው ዘመን የሚገለጠው የእግዚአብሔር መንግስት ቦታ ያስፈልገውም ተቀባል ተቀባይ የሚባል ነገር የለበትም እልል ማለት ያለ ማለት ያስፈልገውም እግዚአብሔር በወሰነው ቀን በብዙ መላእክታጁ በታላቅ እንብልታ ድምጽ በታላቅ ነጎድጓድ እግዚአብሔር ራሱ ከመስራቅ ወደ ምዕራብ እንደሚመጣ መብረቅ ሁሉ በሚያዩ መልኩ ጥሶ ይመጣል ያን ቀን የሚከለክለው የለም አሁን ግን ፈልጉ የተባለው ይሄ በስውር የሚመጣው በመንፈስ ቅዱስ የሚከናወነው በወንጌል ስብከት የሚከናወነው የእግዚአብሔር መንግስት አሁን በሰዎች መካከል እየሰራችሁ ያለችው ሰው እንቢም ሊለው እሺም ሊለው የሚችለው የመጣ ያለው በመካከላችሁ አለች የተባለችው ያሁኗን የእግዚአብሔር መንግስት ፈልጉ ይሄ ወደ ለሲ ወስ ሲተረጎምን ማለት ነው ወደና ወደናንተ ወስ ሲመጣ ይሄ ማለት ከርሱ ጋር ህብረት ማድረግ ማለት ንጉሱን አምነን سنቀበል ዳግም ስንወለድ ወደ እግዚአብሔር መንግስት ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ እንዳለው ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እሱ አምኖ እሱ መቀበል እሱ በእግዚአብሔር መንግስት መፈለግ ይሄ ማለት የእግዚአብሔር መንግስት መፈለግ ማለት በራስ ብቃት በራስ ስራ በራስ ትምክህት የሚደረግ ወደ እግዚአብሔር ለመድረስ የሚደረግ መፍጨርጨር ሳይሆን በእግዚአብሔር ጽድቅ በእምነት በሚገኘው የእግዚአብሔር ጽድቅ ላይ መደገፍ ማለት ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና እንዳለው ማለት ነው።
إيه صدقون مفلق مالت كنغسو أجزا سر لمودك مفقد ينغسو الفقد لمت تازز مفلق مالتنا قدم دايرو سمي كدس منغست تمتايارو منور منغست يانتنات النابلو يتعززو يتغزولت منور مالتنا منغستو الفلقو مالت لمنغستو قدم ياسطو مالتنا بريلا نغر سان نام مكان لوقاس 19 ላይ ያሰው የትዚላችሁ የለም ጌታ ሆይ ከተልሃለሁ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ ቢለው ኢየሱስ ምን አለው ማንንም እርፍ በእጁ ይዞ ወደ ዓለም ይመለከት ለእግዚአብሔር መንግስት የተገባ አይደለም እንዳለው በእለት ህይወታችን መንግስቱን መፈለግ ማለት ቅድሚያውን ለሱ መስጠት ማለት እነዚያ የሚፈልጉትን ነገር አላቸው ስለሚበሉት ስለሚጠጡት ስለሚለብሱት ስለሚጨምሩት ስለሚያካብቱት ከሰው ጋር ተወዳድረው ስለሚበልጡበት ነገር ነው እናንተ ግን እንደሱ አይደለም አባታችሁም ያስፈልጋችሁ ስለሚያውቅ እናንተ አትጨነቁ እንደዚህ ስላለው ነገር አታመንቱ እንደዛ ነው ስናትፈልጉ ይልቁንም የእግዚአብሔር መንግስት ፈልጉ ቅድሚያ ስጡት ለፈቃዱ ለሐሳቡ ተገዙለት ከሱ ጋር ህብረት ይኖራችሁ በሱ ጽድቅ ተማመኑ አይነት ነው የሚላችሁ እነዚህ ነገሮች አሁን የዘረዘርኳቸው ነገሮች በሙሉ በሰው ልብ የሚከናወኑ ነገሮች ናቸው። የእግዚአብሔር መንግስት ፈልጉ እንዲህ አይነት ፎክስ ሩለት ቢል ኖሮ ወገኖች ማናችንም አንገባም ነበር የሚቀድሙን የሚበልጡን በጣም ብዙ ባለጠጋ ሰዎች ውቀት ያላቸው ሰዎች ስላሉ። ግን ይሄ ወደ እግዚአብሔር መንግስት መግባት የእግዚአብሔር መንግስት መፈለግና ማግኘት ግን የልብ ኮንዲሽን ነው። በልብ አስቀድሞ مفلق معرفه لكن ده امباسادر معرفه او امباسادر تشمو بليل هاجر يا هاجرون يسون هاجر وكلو يميرو امباسادر يميفلقو يمياسقدمو يمطابتن هاجر يلاكون منغست تقم انا كبر اندهونه لك اندزاو انانتم يا اغزابيرن منغست تقم كبر فلغو اييتاچو اندزيون اساسباچو اندزيون انانت يا منغست ريجوش ناتشو يا اغزابيرن منغست فلغوت እግዚአብሔር በዚህ ባርክ መንግስቱን ምንፈልግበት አመት ያድርግልን የበጣም ትልቅ ነገር ነው እግዚአብሔር መንግስት መካከላችኋለች ፈልጉት እኔና አልሚ ተጋባን ጊዜ ሰበኩ ሰባኪ በሰርጋችን ላይ ሲሰብኩ የሰጡት ምሳሌ ነበር እና የሰጡት ምሳሌ ምን ነበር ሰውየው አግብቶ ካህኑን ከተመለሱ በኋላ ወደ ስራው ሲገባ ከስራ ማታ ሲወጣ ረሳው ማግባቱ እናቱ ቤት ሄደ አረሳው ምዛሪ 36 ነው 37 አመት የነገሩኝ ነው ሰውዬው አስጠነቀቀኝ አረሳው በቃ ማግባቱ ረሳው እና ጌታ የሚለው ምንድነው እናንተ በእግዚአብሔር መንግስት ውስጥ ነው ያላችሁት እግዚአብሔር መንግስት በላችሁ ላይ ሆኖ መንግስት ትምጣ ያላችሁ ምትኖሩ ፈቃድ በሰማይ እንደሆነች በምድርቱን ትግዛን ምትሉ መንግስት ያንተራት ምትሉ እናንተ እግዚአብሔር መንግስት ምትፈልጉ ለመንግስቱ ኮንሸሱ ንቁ ሁኑ እናንተ ይሄ ምታዩት መንግስት ብቻ አይደለም ያለው የእግዚአብሔር መንግስት በመካከላችሁ ናት መንግስቱን ፈልጉ ቅድሚያ ስጡት ከፈቃዱ ስር ለመሆን ውደዱ በርሱ ጸጋ ላይ ተደገፉ ከርሱ ጋር ህብረት አድርጉ መንግስት አለኝ በሩ እና በወንደገና ቁጥር ሉቃስ ምዕራፍ 12 ቁጥር 31 ዳሩ ግን መንግስቱን ፈልጉ ይህም ሁሉ ይጨመርላችኋል እናንተ መንግስቱን ፈልጉ ሌላው ይጨመራል ካለ በኋላ ቁጥር 32 አንተ ታናሽ መንጋ መንግስትን ሊሰጣችሁ ያባታችሁ በጎ ፈቃድ ነውና አትፍሩ አንተ ታናሽ መንጋ መንግስትን ሊሰጣችሁ ያባታችሁ በጎ ፈቃድና አትፍሩ ከላይ መንግስትን ፈልጉ ካላችሁ በኋላ አሁን ግን ጌታ ራሱ ማበረታቻውን ይሰጣችኋል ፈልጉ እንዳትደክሙ እንዳታክቱ እንዳታመካኙ ፈልጉ ምክንያቱም አትፍሩ ምንም ታናሽ መንጋ ብትሆኑ ያባታችሁ ደስታ ያባታችሁ ፈቃድ ለእናንተ መንግስቱን መስጠት አትፍሩ ለከዘካርያስ በስንት አመት በርጅናው ጊዜ መጥቶ መልአክ ፊት ለፊቱ ቢቆም ደነገጠ ናትፋ ነው መልአኩ አትፋ ጸሎትህ ተሰምቷል እግዚአብሔር የሚለን አትፍሩ
يا باتاچو حساب يا باتاچو فقال يا باتاچو دستا منغستو لنانت نسات يماتتايوا منغست بمنفس قدوس حايل يمتسروا منغست باغزابير قال متغلطوا منغست باغزابير صقا متسروا منغست دنقنا تامرات مادرج يميتشالات اغزابير منغست يسغانا دم سرا ياشنفج يا غاننتن سراوچ كله دلي ينساچ متسفوا يمتبزوا اغزابير منغست اسوان لي فتاچو فقادو نو دستنيا نو لنانت ليسات አትፍሩ ቆይ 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 የእግዚአብሔር መንግስት የሚሰጥና የሚከለከል ነገር ነው እንዴ? አዎ ማቴዎስ ራፋ 1 ላይ ጌታ ኢየሱስ ቀጥታ ለነዛ ፈሪሳውያን መልስ የሚሰጣቸው ምሳሌ ነገራቸው። ይሄ የወይን እርሻ የነበረው ባለቤት እኮ አከራይቶ ቢሄድ ከዛ ፍሬ ፈልጎ ቢልክባቸው መልክተኞችን ገደሉ። እንደገና ቢልክ መልክተኞችን ገደሉ። ማቴዎስ ወንጌል ራፋ 1 ልጁን ቢልክ ደግሞ ይሄንንማ እንደም ወራሹ ነው ብለው ገደሉት። አሁን እንግዲህ ወይኑ ባለቤት ምን የሚያደርግ መስላችኋል? የወይኑ ባለቤት ይመጣና እርሻውን ፍሬ ለሚያፈሩ ፍሬ ለሚያስረክቡ ለነሱ ከእናንተ ወስዶ ይሰጣቸዋል አለ። ከእስራኤል ተወስዶ ለአህዛብ እንዴት እንደሚሰጥ ሲናገር እነዛ ደግሞ ወጥሮቹ ገባቸው ፈሪሳውያኑ ገባቸው ስለነሱ እንደተናገረ ሊገሉት ፈለጉ። አዎ የእግዚአብሔር መንግስት የሚከለከል ነገር ነው ሚከለከል ነገር ነው። ደሙም የሚሰጥ ነው እዚህ ጋር እንዳለ አንተ ታናሽ መንጋ መንግስት ሊሰጣችሁ ያባታችሁን በጎ ፈቃድ ነው ደስ የሚያሰኘው የሚሰጥ ነው። ወንድሞች እናቶች እግዚአብሔር ያላከኝ በዚህ ሌሊት እንድነግራችሁ የእግዚአብሔር መንግስት የሚሰጥ ነው። ማንንም ቢወድ ሽብል ቢሰማ የእግዚአብሔር መንግስት እግዚአብሔር ሊሰጠው በመካከላችን ነው ያለው። ሊሰጠን ከገባንበት በላይ እንድንገባ ከዘለቅንበት በላይ እንድንዘልቅ ከተለማመድ ነው በላይ እንድንለማመድ እግዚአብሔር ሊሰጠን መንግስቱ መካከላችሁ አለ። እግዚአብሔር መንግስት የሚሰጥም የሚወሰድም ነው። እንደውም ኮነ ጴጥሮስ እዚላችኋል ምን እንዳለው ማቴዎስ 16 ቁጥር 19 ላይ የመንግስተ ሰማያትን መክፈቻዎች እሰጣለሁ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል ወንጌልን ሰጣለሁ። ይሄ የእግዚአብሔር መንግስት ማስገቢያው ቁልፍ ሰጣለሁ የሚሰጠው እግዚአብሔር ይስጣችሁ በሙላት ይስጣችሁ የሚሰጠው። ደቀ መዛሙርቱ ይሄንን መቻወቁ መንግስቱ መካከላቸው አለ ሲላቸው መቻወቁ እሱ ግን ያቅ ነበር መንፈስ ቅዱስ በመጣ ጊዜ ከተማውን በትምርታቸው እንደሚሞሉት በእነሱ የሚገለጠው የጌታ ኃይል በእጃቸው የሚፈጸመው ታምራትና ድንቅ ነገር ብዙ ህዝብ ትልቅ ህዝብ ታላቅ ህብረተሰብ እንደሚሆኑ እሱ ግን ያቅ ነበር። እግዚአብሔር አይኖቻችን ይክፈትልን እሱ መንግስቱን ሊሰጣን መካከላችን አለ። መንግስቱን ፈልጉ ምክንያቱም አባታችሁ መንግስቱን ሊሰጣችሁ ፈቃዱ ነው። ምናልባት ስለ በቤታችሁ ስላለ ችግር ይሆናል በጣም እንጨነቀው ወገኖቹ የእግዚአብሔር መንግስት ይግባላችሁ። ለክጣው ሌሊቱን በሙሉ ጨለማ እንደነበረ ብርሃን እንደሚገባ ሰንጥቆ ማለዳ ላይ ብርሃን እንደሚገባ የእግዚአብሔር መንግስት ወደ ቤታችሁ ሲገባ የሰማዩንም የምድሩንም ነገር መስራት ይችላል። የእግዚአብሔር መንግስት ይገለጥ በቤታችሁ የእግዚአብሔር መንግስት በመንገዳችሁ ይገናኛችሁ። እሱ ነው እሱን ፈልጉት የእግዚአብሔር መንግስት ፈልጉት አባታችሁ ደግሞ ይሰጣችሁ ፈቃዳችሁ ነው ብሎ ይናገራል። እናንተ የእግዚአብሔር ቤተሰቦች የመንግስቱን ቃል በልባችን ሊዘራ የመንግስቱን አዋጅ በመንፈስ ቅዱስ ኃይል እንድንሰብክ ጽድቅ ሰላምና ደስታ እንዲሆንልን ይሄ የአባታችን በጎ ፈቃድና ደስታ እንደሆነ እግዚአብሔር ቃል ይናገራል። በዚህ አምሮ በዚህ ልቦና በዚህ ሐሳብ መጪውን አመት እንድንመላለስ እግዚአብሔር ይርዳን። አያችሁ ከብዙ ነገሮች ግፊያዎች ይልቅ እውነት ሆኖ ያለውን የእግዚአብሔር መንግስት ማሰብ እግዚአብሔርን ይስጣል። በድሮ ህይወታችን ያጋኑንቱን መንግስት ስናውቀው ገብረንለት ሳናውቀው ደግሞ አስገብሮን አኑሮናል። እንዳዝም ማተር ማወቅ ያለ ማወቅ ያለውጣ ማለት በግድም በውድም በጨለማው አገዛ ስር ነበር። ይሄኛው መንግስት ግን ከጨለማው ወደሚያስደንቀው ወደ ልጁ መንግስት ያፈለሰን እግዚአብሔር ግን በዚህኛው መንግስት ውስጥ ኮንሺየስ ሆነን እንድንኖርለት ይፈልጋል። ልባችንን ማድረግ ያለብን በላይኛው አጀንዳ ላይ ነው። እሱም የእግዚአብሔር መንግስት በመካከላችን መሆኑ ነው። እንደ መንግስት ልጆች በቤት እንደ መንግስት ልጆች በቤት በስራ ቦታ እንደ መንግስት ልጆች በቤተ ክርስቲያን በተሰማራንበት ስፍራ ሁሉ የእግዚአብሔር መንግስት በመካከላችን ናት ብለን ለመኖር እግዚአብሔር ልቦና ይስጠን። ስለዚህ ጌታ ምናለ የመጨረሻን ጥቅስና ምናለ እንጸልያለን።
قدر ثلاثة صوست يالله چون شتو مسواتم ستو ليبا بمايك أربت بل بمات أفابت بس ما يات مالك مزجب يميهونوتن يمار جوتن كورو جوش لراسا چو عرقو مزجبات چو بعد لبت لبات چو دقمو بزيا يهونال بلوالي يكزابير منقست بمكا قلات چو نات مالت آهون زاري من النادرق لميلو سووش يكيتا منقست اسكردمات چو فلو بيلال أشي إجابير من قصر مولو فلك بزي هادم بزي سقا بزي مدر كالان لو أي كبدم لميرو ما برتا شو أوريدي يا باتفك أدنو ريسات نو يميرو جن حيلنوش مونا لب برتوش مونا لب اندو زنبرو إمي فسر بنغري لن برتوش مونا لب بنا من نسوم بغيتا فكر ديكا جوالو جيتا يسوس نساس لان قبوت سوشي ناقر ماتيو ساس لان قدر فرونت لاي كامت موكو يوحان الزمن جمرو اسكاون درس منقس سمعات بزوت قفالك يمياق نوات برتوش ناتشو يال يقورتو سوش وساني ميوسونو سوش يميتاقو سوش بكالارو وروحانا مايلو سوش النسو ياق نواتال فرسانو چنان ديكي تامنا لاتشو ورودك زامير منقس مبقوات قراجو چنان عمنزراو چيكر مواتشوال لمن النسو نسها قبطوها لنا يا النسي من سمعت المفلقو سواج يميتهو لباتشو يقورتا وستعشو يشكنا ولو حالا مايلو اسكي اغن يومي قفو يميتاقرو برتو حيلانيوش ياغن يواتال برونا من ناقرو زابير يانن عينتي يشكنا لبشتا نا لزينو قيتا من الله شوال او يالله شون شتو مسوات ستو ليبابا ما يقربت بلبا ما يتفابت بسماعات يمالك مزقب يميهونوتن يمارجو كورو جوشن لراسا شوادرقو مزقبات شو بعد لبس لبات شو لهم بزيهونا لنابلو إلا شوال بكزيامير منقست عهون ينورو بسماعي دهان دايهونو يميهرقو تنقرا شوال مزقبات شو بلاي بسماعي بيت عدرقو ياهونو نورو بيتشاس عهون يميمت عهو منقست انديهون الله شو عهون يكزابير منقس مقاقرات شون دالاو قاتشو كونشاسونات شو لكزابير منقس عهون لالاو اندامي قبا نورو يلاتشوار لميمت عهو منقس عهون امت نورو بات عساساسم لب إيهي هون الله شو يلاتشوار كزابير قنزب يساتنا قنزب يساتننا يميعين يتين يو بان كسك بوتيهون بلوار لميمين قنزب كساتن بوهارا እንዴት አይነት ልባም ቢሆን ነው ላይቤት የሚያደርሰው ይሄ ነገር ብሎ ነው የሚያየው እንዴት ላይቤት እንደምናወጣው እውቀት ሰጥቶን ችሎታ ሰጥቶን አቅም ሰጥቶን ሰማይ ቤት የሚያየው እንዴት ነው ይሄንንና እዚህ አሁን በዚህ ህይወት ያለውን ይሄንን እግዚአብሔር ሰጠን ጸጋና ሰማይ ቤት ያለውን እናገናኘው እሱ ያል ይሄን ጥቅስ ብቻ ለምብና ልጨርስናችሁ ولتأ بيتروس مرافان قطرسان انديهو وده زلال ماهو وده جيتات چن مدانتا چنو ده يسوس كرسوس منغس مقبات بمولات يستطع چوهال لنائل بتغات سرو بأمنتا چو لاي بقونتن ببقونت لاي اوقتن بوقتن لاي راسن مقزات راسن بمقزات لاي مسناتن بمسناتن زابيرن ممسل زابيرن بممسل لاي يوندر ماماش موادر بوندر ماماش موادر لاي فكرن چمرو النزين اگروش لنانتا بيونو فري بيسو چاتونو دقموم ودى زابير منقس مقبات بمولات ستا چوان مالت مالت نو جيتان ستكا برو دى زابير منقس تقبال لح كزاوال النزين ست چمر تزلقال لح كسالون ودوبادا تقبال لح كزاو دوست تقبال لح كزاو دوست تقبال لح اندزي بال لحوني تا ودى زابير منقس مقبات يهون الله چوال بلو يناقا وغنو چو جيتا لكو نيالي يك زابير منقس بمكا كرا چوف نات فلوات حيلينو چو بجاج چو اغزيابير حيلون اسكي قلت منغستو اسكي تقلت رس چلمو اسكي رتا ياغان انت منغستو اسكي تاوك رس اندر تقافو تي اغزيابير منغستي فلقال يعني اغزيابير منغستي يسات عشوكني اغزيابير فاقعد نو منم ناگر اندالن دي قتلات تفكرو منم ناگر اندالن دي قتلات تفكرو هايا هايا سوستن اغزيابير منغستي موقع كراتشونات በጨለማው ላይ ሊያብራ የታሰረውን ሊፈታ የሸሸውን ሊመልስ የተበተነውን ነገር ሊሰበስብ እግዚአብሔር ብርቱ ጨካኞች ልባቸው የቆረጠ የወሰኑን ሰዎች ያድርገን የእግዚአብሔር መንግስት መካከላችሁ ናትና የእግዚአብሔር መንግስት መካከላችን ናት በሉስቲ አንድ ጊዜ እንደገና በሉስ እንደገና አንድ ጊዜ በሉስ
زاريس تيرو بيتا شو قبتا شو إخزابير منغس الزينات برو سراسك توتو إخزابير منغس الزينات برو إخزابير باسا مار راك شو بوتا بمورو أنتنا جيتا بالا شو ببوتا جيتا منغس الزينات برو እንደዚህ ኃይለኞች ብርቱዎች አካኞች ስንሆን የእግዚአብሔር መንግስት በኃይል መገለጥ ይጀምራለች ፈቃዱ በሰማይ እንዳለ በምድር መከራውን ይጀምራል የሚለወጠው ነገር ይለወጣል ምን ብለን ስናስብ የእግዚአብሔር መንግስት በመካከላችን ናት